የእግዚአብሔር ክብር በፍጥረቱ። እንግዲህ ወዲህ ግን የእግዚአብሔርን ሥራ አስባለሁ፣ ያየሁትንም እናገራለሁ። ፍጥረት ሁሉ በእግዚአብሔር ቃል ተፈጥሯልና፣ ፀሐይ ያበራል፣ ሁሉንም ያሳያል። የእግዚአብሔርም ጌትነት በሥራ ሁሉ ላይ ምሉ ነው። ሁሉ በክብሩ ይጸና ዘንድ ሁሉን ቻይ እግዚአብሔር ያጸናውን አላደረገምን? ጥልቅንና ልብን መርምሮ ያውቋቸዋል፣ ምክራቸውንም ሁሉ ያውቃል። እግዚአብሔር የልቦና ሐሳብን ሁሉ ያውቃል፣ የዓለምንም ምልክት ያያል። ያለፈውንም የሚመጣውንም እርሱ ይናገራል፣ የተሰወረውንም ፍለጋ ይገልጣል። ከምክርም ሁሉ የሚያመልጠው የለም፣ ከነገሩ ሁሉ አንድ ቃል ስንኳ የሚሰወረው የለም። የጥበቡን ገናናነት አስጌጠ። ይህችም ዓለም ሳይፈጠር የነበረች ናት፣ ለዘላለሙም ትኖራለች፣ አትጨምርም አትጎድልምም። አንድ መካርን ስንኳ አይፈልግም። ሥራ ሁሉ ያማረ ነው፣ ለማየትም እንደ ብርሃን ነው። ይህ ሁሉ ለዘላለም ሕያው ሆኖ ይኖራል። ለጥቅም በሚፈልጉት ጊዜ ይሰማል። ሁሉም አንዱ የሌላው ተቃራኒ በመሆን ሁለት ሁለት ናቸው። ምንም ነጠላ አድርጎ የፈጠረው የለም። ለመልካም ነገር አንዱን ከሁለተኛው ጋር አጸናው። ክብሩን ከማየት ማን ይጠግባል? ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።